ሰላም የዩቲዩብ ቻናላችን ቤተሰቦች እንደምናችሁ። እንግዲህ ዛሬ የሆነ ቦታ እየሄድን እንገኛለን እና እንደነገሩን ከሆነ አሪፍ ነገር ታያላችሁ፣ ሰርፕራይዝ ነው ስላሉን እኛም ምንም እናቆ ነገር የለም እስከሄደና አለ ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ቦታው እንሂድ። በሄቨን ፊልም ላይ ተአምር ነው የሰራው። የሚቀጥለው እንዴት ነው? እኔ የማስበው ያው ከመጀመሪያው ይሻላል ብዬ ነው የማስበው። ያው የመጀመሪያው ቪዲዮ ላይ የተሰጡንን አስተያየት ደግሞ አስተካክለን አስተያየቶችን ሁሉ ነገሮችን በቃ ከመጀመሪያው አሁን ላይ አሪፍ አድርገን ነው የምንሰራው። የሄቨን ፊልም አዲሱ ተዋናይ ነው ይሄ ልጅ ወደ ዳይሬክት እና እዚህ ጋር ነው መሰለኝ ድምጽ ይሰማል። የት ነው ግን የመጣ ነው? የመጣ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው። በላ እግዚአብሔርን መፍራት ነው። ወደው ደረጃና መሰናዳ ነው ትምህርት ቤት እንግሊዝኛው ለእናንተ ብቻ ጀመሪዎቻችን እንኳን ደህና መጣችሁ። ዞሪ እኔ ነኝ እናንተ ስቃት ማቴ ፊልም ፕሮዳክሽን ብቻ የተጋበዛችሁ ሁላችሁም ስለመጣችሁ እናመሰግናለን። እኔን የማታጉኝ እጃችሁን አንሶስቲ ጎበዞች፣ ይሄ ፊት አብሮ አደጌ ነው። እንዴት አታጉኝ? ድምፄ ይሰማል? ይሰማል? እዛ አንድ ሰው አዎ በል። አዎ ሁለት ሰው አዎ በል። ሁላችሁም አዎ በሉ። እኔ የማሳይ ጥበብ የሰጠችኝ ልኩን ሸራ ላይ መቀለም ነው የሰው ልጅ መልኩን። እኔ የማሳይ ጥበብ የሰጠችኝ ልኩን ሸራ ላይ መቀለም ነው የሰው ልጅ መልኩን። ኖ ሜካፕ፣ ኖ ፊልተር፣ ኖ ፊልተር ሲል አይፈቅድልም ከንቱ ለመተርተር። ምድር የአምላካ ሴት ናት፣ ምድር የአምላካ ሴት ናት። ክውን ትቀዳለች የአንድ ቀን ተግባር አምላክ ፊት ዘላለም ተቀርጻ ትኖራለች። እሱም ያሳይን ጥበብ የሰጠችው ልኩን ሸራ ላይ መቀለም ነው የሰው ልጅ መልኩን። ኖ ሜካፕ፣ ኖ ፊልተር ስዕሉ አይፈቅድልህም ከንቱ ለመንተርተር። እንዲህ አትልማ፣ እሱ ነው እንዲህ የሚያደርግ። ምድር የአምላክ ካሴት ናት፣ ክውን ትቀዳለች የአንድ ቀን ተግባር ዘላለም ተቀርጻ ትኖራለች። በጎነት በፎቶ በጎነት በቲክታክ እጄን አሳምርልኝ ስሰጥ በጎነት በፎቶ በጎነት በቲክታክ ከመታየት አልዘለቀም የሰውነት ልክ። ይሁኝ እዚህ ጋር ይሁኝ አንድ ሰው እየረዳው ተመልከት ቢያነሳው በኋላ እንዳይካድ ቀጠል ሴልፊ እየተነሳው አባ እርቡ ነው አይዞ ቆይ አንዴ ስልኬን ቻርጅ አድርጌው ልምጣ። መታየት ማሳየት መቀለም መካካብ መዋዋብ መድመቅ ኋላ ኋላ አምላካ ሴቱን የነጠቀ ዕለት መሸማቀል ኋላ እጁን የነሳ ዕለት መሸማቀል። ኖ ሜካፕ ኖ ፊልተር ቃሉ አይፈቅድልህም ከንቱ ለመንተርተር። እኔ ደግሞ እንዲህ ያለ ስጡ ይሰጣችኋል ስል ቃሉ ሰጪውን ምን ነካው በስጡ የሚለምን እኔም ግራ ገባኝ መቀበልን ማመን። አስር ይሰጥና አንዱን ይጠይቃል ሰጪ ከተቀባይ የሚሰጥ ይጠብቃል። ከምሰጠው ቀንሶ ዘጠኝ መስጠት ሲችል እልፉን ሰጥቶ ጥቂት ጠያቂ ልቡም የሚከጅል ስጡ ይሰጣችኋል ስል ቃሉ ወትሮም ማን በሰጠኝ አስሩን ብቀበል ድርሻዬ ነው ዘጠኝ
ነው የቱ ነው ድርሻዬ? ልቀበል ልነሳ ደሞ ያለችኝም ያንተ መሆኗን እንዳረሳ ኖ ሜካፕ ኖ ፊልተር ቃል አይፈቅድልኝም ከንቱ ለመንተከል አሳጣጤን ሳንቲሞን አሳምርልኝ ዋላ እንዳልወድቅ በአንተ ተፈትኜ ባዶዬን እንዳልቀር በሕግ ውስጥ ተማምኜ እንደ ምንጭ መፍለቅ መስጠትን አድለኝ ማቃበል ነው እንጂ በራሴ ምን አለ መስጠቴ በራሱ ከራሴ አይደለም ማቃበል አታቅም ስግብግብ ይቻለም ኖ ሜካ ኖ ፍልተር ቃሉ አይፈቅድልህም ከንቱ ለመተርተር ራስን አታሳይ እጅህን ብቻ እጅህን አታሳይ የእጅህን ብቻ ፊትህን አታሳይ ሳንትሙን ብቻ ኖ ሜካ ኖ ፊልተር ቃሉ አይፈቅድልህም ከንቱ ለመንተርተር በመጀመሪያ የተከበራችሁ ተገማች እንግዶቻችን እንኳን በደህና መጣችሁ። እንዲሁ ጥሪያችንን አክብራችሁ ውድ ጊዜያችሁን ሰውታችሁ ስለመጣችሁ ምስጋናችን ከልብ። የህብረቱ አጀማመር ወይም የአንድ ዓመት ጉዞ መስከረም አንድ ቀን በ2016 ሀብለን የመጀመሪያውን የበጎ አድራጎታችንን ጀምረናል። ይህም የተደረገው በወይራጌሬ ቀበሌ ውስጥ ከአንዲት ምስኪን ቤተሰብ ጋር የአዲስ ዓመትን በዓል አንድ ላይ በማይ ልብስና አንዳንድ ለምግብነት የሚያገለግሉ ቁሳቁሶችን አልጋ ልብሶች፣ ብርድ ልብሶች፣ ፍራሾችንና የተለያዩ አልባሳትን እንዲሁም ለምግብነት የሚያገለግሉ ቁሳቁሶችን አበርክተናል። በከተማችን ከሚንቀሳቀሱ የበጎ አድራጎት ህብረቶች ጋር በመተባበር ሌሎች ስራዎችንም ሰርተናል። በ2016 ዓ.ም. ህጋዊ ፈቃድ ከሽኔ ከተማ አስተዳደር ተሰጥቷል። ልጆቻቸውን እናስተምራለን እንዲሁም ደግሞ እናለብሳለን። በአጠቃላይ በዚህ አንድ ዓመት ውስጥ የእያንዳንዱ በዓላት ቢያንስ ከአንድ ቤተሰብ ጋር በትንሹ የሚያስፈልጋቸውን ነገሮች በማበርከት በአንድነት ማሳለፍ ችለናል። እንዲሁም ከተለያዩ ህብረቶች ጋር ተባብረን ሰርተናል። እስቲ ስለ አንድ ዓመታችን እግዚአብሔር እናክብረው። አባላቱ ከሚሰበሰበው ገንዘብና በእግዚአብሔር እርዳታ እስከዚህ መጓዝ ችለናል። ከዚህ በኋላ ግን የእናንተን የጉልበት፣ የገንዘብ፣ የሀሳብና የቁሳቁስ ድጋፍ እንዲሁም ብርቱ ጸሎታችሁን እንሻለን። ህብረቱ በሶስት ዓመት ሊሰራቸው ያሰባቸው ወይም ደግሞ አለኝ የሚሉት ከእናንተ ጋር ለመስራት ያቀደው እቅድ 5 ልጆችን በቋሚነት ማስተማር ይጀምራል። ለምሳሌ በየጊዜው ደብተርና እስክሪብቶ ማቅረብ፣ የትምህርት ቤት ክፍያ መክፈል፣ የትምህርት ቤት የደንብ ልብስ ማሰፋት እንዲሁም የቤተሰብ ሁኔታ ማመቻቸት። ለዚህ ምን ያክል ገንዘብ እንደሚያስፈልግ ለእናንተው ልተው። 2ኛ በከተማችን እንዲሁም ከከተማችን ውጭ ባሉ ገጠሮች የመጠለያ ቤት አጥተው በጋ በነፋስ ክረምት ደግሞ በዝናብ ለሚሰቃዩ ወገኖቻችን በቁጥር 3 ለሚሆኑ ቤት አልባዎች ቤት ለመስራት አስበናል። ይህም ቁጥር በየጊዜው እየጨመረ ይሄዳል። እኛ ለሚሞቅ ቤት ውስጥ እየኖር ቤት አጥተው ለቸገሩ ወገኖቻችን መድረስ ከኛ ይጠበቃል። በተዘዋዋሪ የጎዳና ልጆችን የመቀነስ ስራም እንሰራለን ማለት ነው። እኛ ስራችን መስጠትና ማልበስ ብቻ እንዳልሆነ እንዲታወቅልን እንፈልጋለን። ይህም ማለት ሰዎችን ከተቀባይነት ወደ ሰጪነት የሚሸጋገሩበትን መንገድ እናመቻቻለን። በምን ካላችሁ ጉልበትና ሙሉ ጤንነት እያላቸው ልመናን ወይም ሱስን መርጠው ያለ ስራ ለሚኖሩ ለአገርና ለቤተሰብ ሸክም ለሆኑ ወገኖቻችን የማገገሚያ ወይም የአስተሳሰብ ማደሻ ስልጠና እንሰጣለን። ይህም የሚሆነው በዚህ ዙሪያ ላይ ከተማሩና ልምድ ካላቸው የሳይኮሎጂ ምሩቃን ጋር በመተባበር ይሆናል። ስልጠናው የሚሰጠው በሱስ ውስጥ ላሉ ለሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች እንዲሁም በልመና ለሚኖሩ ወገኖቻችን ይሆናል። በዋናነት ስልጠናው ወገኖች በራሳቸው መስራት እንደሚችሉ አውቀው ወደ ስራ ገብታ እንዲሰማሩ ይረዳል ብለን እናምናለን። ስለዚህ ይህን ሁሉ ለማሳካት ብዙ በጀት እንደሚያስፈልግ እውን ነው ወይም ግልጽ ነው። በዚህ መሰረት የተከበራችሁ እንግዶቻችን፣ እኛ የእናንተ ልጆች፣ ወንድሞቻችሁ እና እህቶች በምንሰራቸው ሰዓት ሁሉ ከጎናችን እንድትሆኑ በጌታ ፍቅር ጠይቃችኋል። ስላዳመጣችሁ አመሰግናለሁ። አንድ ነገር ልበልና ሪፖርት ሲያቀርቡ አይተናል። እየተገረምኩ ነበር። እኛ መስሪያ ቤት እንኳን እንደዚህ እንቅጭ ያለ ሪፖርት አናቀርብም። አንዴ እስቲ ለነሱ ሞራል። እኛ የካቻ ህብረት 4 ልጆች ነን። የካቻ ህብረት መስራቾች ስፔሻሊ እኛ ቤት ላይ ነው ትኩረት አድርገን የምንሰራው። ከተቋቋመ ባይዘይ 2 ወር ነው
ቀርናቸው ሁለት ወር አልሆነውም ሶስት ቤት ሰርተናል። አሁን የሚታረዱት ይሄ መልካምነት ንጌ ተበቃቸዋል። ስለዚህ ከመዝራት ወደ ኋላ አትበል። ስለዚህ በርቱ ማለት ልጅነታችሁን አትይ። አሁን ያላችሁበትን ቦታ አትይ። እውነት ነው እግዚአብሔር ይሄንን ራይ ሰጥቷችሁ ዛሬ ይሄንን ነገር መጀመራችሁ ጥቂት እንዳይመስላችሁ ንጌ ትበዛላችሁ። አንድነት ማህበር የዛሬን ፕሮግራም መነሻ እንዲያረግ አንድ ሽብር ሰጣለሁ። ዛሬ ሶ ሪፈርስ ለማድረግ ሶ ይሁን ሶ እዚህ ሰብስበን የሆነ ቀን እንትን ብለን ደም ለገሳ ፕሮግራም ብናደርግ በጣም ጥሩ ነው። እዚህ ላይ ደግሞ ስለበት እዚህ ደም ለገስ ደግሞ የሚሰጠው የራሱ ጥቅም አለ። ከብዙ በሽታዎች ይከላከላል። በዛ ላይ ደግሞ ገንዘብም ለመርዳት ሰብ ስለላለ እንደ ካቻ ህብረት 1000 ብር ለመስጠት ቃል ገብተ 1000 ብር ነው እንትን ያረከው እንድሰራ 1000 ብር ይዘታል።